ነው ከሌለሽ ቆንጆ ስልክ ነው ይገዛልሻለሁ ምን የመሰለ ስልክ ማለት ነው አዋሳ እንደው ምን እንድትመጪ ሁሉ ይፈልግ ነበር አዋሳ መጥተሽ እኔ ጋር አርፈሽ ዘና ብለሽ ሳምንት ሁለት ሳምንት ዘና ብለሽ ተዝናንተሽ ቆንጆ ቪዲዮዎችን ሰርተሽ የሚገራርሙ ቪዲዮዎችን ሰርተሽ መዝናኛዎችን ላይፍሽን ማርያም ነው ምልሽ ሰማሽ ሙሉ በኔ ወጪ እኔ ወንድምሽ ግራ ይግባኝ የኔ ምስኪን የኔ የዋ እኔ ወንድምሽ ግራ ይግባኝ ምክንያቱም አንቺ ምንም ማጣቂማ አንቺ የዋ ነሻ ዩቲዩብ እንዴት ይሸጣል ብለሽ ምታወሪ ዩቲዩብ እንዴት ይሸጣል እንዴት እንደሆነ ከተሸጠ ደሞ እንዴት ተመልሶ ራስዋን መልሳ ተሰራበታለች የሌባ ደረቅ መልሶ ልባ ደርቅ ይባላል ሰላም ጤና ይስጥልን ውድ የተከበራችሁ የልቸርነት ዩቤት ሰዎች እንዴት ናችሁ ሁሉ ሰላም ሁሉ መልካም ነው እኔ እግዚአብሔር ይመስገን በጣም ደህና ነኝ ሙዬ አውርቻታለሁ ማለት ነው ለማንኛውም የማታቆኝ ለዚህ ለዩቲዩብ ቻናል ላይ አዲስ ሆናችሁ ካላችሁ ቸሩ ባላለሁ ሰብስክራይብ አድርጋችሁ ቤተሰቡን እናውራንጫል ለቪዲዮው ደግሞ ተመልካች ሁሉ ኦዲየንስ ሆናችሁ ደግሞ ቪዲዮውን እንደተለመደው አንዳንድ ጊዜ ላይክ አድርጉ ላይክ አድርጉ አይከፈልበትም እናንተ ላይክ ስታደርጉ እኔ እጠቀማለሁ አረጋችሁላችሁም ላይክ በጣም ብዙ ሺ ላይክ ማየት ፈልጋለሁ አመሰግናለሁ ተመልካቾቼ ላይክ ማደረጋችሁ ያላደረጋችሁ ማለት ነው ሙዬ ትላንትና ቪዲዮ ሰርቼላችሁ መስበር ከዛ በኋላ ሙዬ አውርቻታለሁኝ ማለት ነው ሙዬ በሐሳቤ ተስማምታለች በጣም ደስ ብሎኛል በሐሳቤ ተስማምታለች እሺ ብላለች አሁን ላትችልትችላለች ትንሽ ነገሮችን ላረጋጋ ጸበልን መግባት አለብኝ ጸበልን ገብቻለሁኝ ብላይ ነበር አሁንም እንደዛ ነኝ ስለሆነ ልረጋጋና መልካም ይሆናል በጣም አመሰግናለሁ ወንድም ይብላ እንባዋና መጥቶባት እንባዋን ስፍ ብላ በዛ ልክ ብላለች እኔም እግዚአብሔር ይመስገን በጣም ደስ ብሎኛል በቃ እሺ ስላለችኝ በቃ ብላ በጣም ደስ ብሎኛል ማለት ነው ግን ማለት ነው አረ ሰዎች አንጃጃለ ትልልቅ ሰዎችን እኔ ሚዲያ ላይ ሲወጣ የሚዲያ ትርጉም ያውቀን ነውጣ እንጂ አሞ ትናንትና ወጥተሽ ጭራሽ ከፍጹም ይጋል ተቋራረጫት ከፍጹም ያ ሁሉ ወንድሜ እህቴ አባቴ እናቴ እየተባበሉ ያ ሁሉ ተዋደው ተፋቅረው የሚኖሩ ስለ ፍጹምን ፍጹም ዋሽተሽዋል ስለ ፍጹም እሷን ለማሳጣት እንደገና ተወጫለሽ አታፍሪም እንደገና እሷን ለማሳጣት ተወጫለሽ ይከፈትኳት ሪሲት አላሽ እያንዳንዱ ሪሲት አሳይን እስቲ አንቺ ይሄው ማርያምም ነው ማለትሽ ማርያም 20 ሺህ ብር ነው ስለታጃች እዚህ ወር የሰሩበት ማለት ነው የዚህኛው ወር ማገና ነው የዚህኛው ወር አልተከፈለ የዚህኛው ወር በ22 ትናንትና እንደተከፈለ ነግሬያችኋለሁ አይደል በየሱኛው አልተከፈላትም የዲሴምበር 25 ቀን አላት እሱንም አልተከፈላትም እሱ ቀጣይ ወር ነው የሚከፈለው ዘንድ ይሄ ወር አሁን እየሰራ ነው ቀጣይ ወር በ22 ነው የሚከፈለው እሱንም ተውት 20 ሺህ ብር ነው የተከፈላት ይሄው ይሄን ልንገራችሁ በቃ ማርያምን ነው ማለትሽ 20 ሺህ ብር ነው የከፈለቻት
እስቲ አንቺ ከፈልሻችን እንዳለ ሊስቶችን አውጫቸው። እሱን ተዩ እሱን ተዩ እሱን ተዩ። ዩቲዩብ ቻናሉ እንዴት እንደተሸጠ ተሸጣላሻ። በቃ አሁን ተዩ ሁሉ ነገር ይቅር። ዩቲዩብ ቻናሉ መልሽላት። ዩቲዩብ ቻናሉ እኔ ለሷ ለመርዳት ብዬ ነበር ጀመርኩታልሽ። ታዲያ ለምን ትሸጭባታለሽ? እሷን ካቀፍሻት ካቀረብሻት ቤተሰው ካደረግሻት ለሷ ብለሽ ከሆነ አንቺ ካልፈለግሽባት አንቺ እኮ ካሜራ ገዝተሽ ምን ብለሽ ዩቲዩብ ላይ ለመምጣት ነው? ግን የተጠቀምሻት እሷ ነው የተጠቀምሽው። ለመፈነስም ለመታወቅም ምንም ለማለት እሷ ነው የተጠቀምሽው። ተጠቀምሽ ባ ለጋራ ጥቅማችሁ ነበር። ለእሷ የሆነ ነገር ይስ ምን አለ መሰለሽ፣ በሬ ገበሬ በሺ ያጭርበት ምን ይልበት በሺ ያብሪያ ሁሉ ያሳርሰዋል፣ ግን እንፍኝት የሚያክል ምግብ ነው አምጥቶ የሚሰጠው። አሁን አንቺ ጋር ያለው ነገር ይሄ ነው። አየሽ፣ ገበሬ ብዙ ሊያተርፍበት ነው አይደል? በሬውን ትንሽ ነገር የሚሰጠው ስለሆነ አንቺ ያ ሁሉ ስትራ፣ ያ ሁሉ ስትለፋ፣ ያ ሁሉ የሚነሱት ያ ሁሉ ስትግማማ፣ ያ ሁሉ ስትባል ልትጠቀሚባት ነው። እኔ እመቤት በዚህ ልክ ትስራለኝ፣ እኔ ጋር ትምጣና እኔ በዚህ ልክ ትስራለኝ፣ እኔ በወር 50 ሽልላ አልክፈላት። ይህ እኮ በጣም መታደል እኮ ነው። እሷ ምን ነበረችሽ? አንቺ ጥጃ ነበርሽ፣ እሷ የወተት ላም ነበረች። እያለብሻት ነበረ፣ ገባሽ? አንቺ እየጠባሽ ነበረ። ለእሷ ስትል ነኝ ስለው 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 አትበያት አንቺ ለእሷ ስትይ ከሆነ እይማ አንድ ይሙ ትናንትና ለመልሶ መልሶ እኔ ደግሜ በዚህ መምጣት አልፈልግም ነበረ። ለእሷ ብለሽ ከሆነ ቻናሉ ለምን ተሸጠ? አንቺ ስሪበት ብለሽ ለምን ለእሷ አልሰጠሻት? ሁለተኛ አይ ሳታፍሪ 80 ሺህ ብር ሸጥኩ ብለሽ 80 ሺህ ብር ሰጠሻት። ኧረ እኔም በቃ ከዚህ በላይ ብዙ ነገር ማውራት አልፈልግም። ስለሆነ አትዋሺ። ከፍጹም አታቆራርጫት። ለእሷ እሷ ምንም አታውቅም። የእግዚአብሔር ሰው በቃ እንደወረደ እንደወረደ ጥሬ በቃ ቁጭ አለ። ምንም በቃ እንደዚህ ብላ ቤት ውስጥ እንደዚህ ማርያምን ብላ ዋሸች። አይሽ እሷ ብትዋሽም እንደዋሸች ራሱ ተናግራለች። ምክንያቱም ትክክል እውነት ውስጥ ላይ እውነት ስላለ ማለት ነው። አረ ሙን ስታወራት ማለት ነው አለም በነበረ ስታወራት ራሱ ማለት ነው። አይ ኔፍሰስ የኔ ጌታ መብርሃን ትስጥልኝ እግዚአብሔር ትስጥ ወይ በኢየሱስ ማርያምን እሷ ላይ አንቺ እሷን ሼፕ አደርጋለሁ ብለሽ ስትውጪ አፍረሽ ነው የምትገቢው። አፍረሽ ማለት ነው ተዋርደሽ ነው የምትገቢው። ኮሜንቱን አየሽው አይደል? አሁን ሰው ጩቤ ነው። አሁን ሰው በጣም ጩቤ ነው። በጣም ማለት ነው ማን ምን እንደሚያደርግ በደንብ ይረዳል። ስለሆነ አሁን ምትጪ ከሆነ ቻናሉ ከመለስሽላት መለሽላት። እኛ አንቺ 80 ሺህ ብላለሽ 100 ሺህ ብር ይኸው 80 ሺህ ከእሷ 100 ሺህ ብር ቆጥረን እንስጥሽ። እሷም እሺ ብላለች ቻናሉ መለሽላት። የእውነት ትክክለኛ ሰው ከሆንሽ ሌላ ሰው ባዳ ከሚበላው የለፋችበት ነው። እሷ እኮ ምንድን ነው ያለችሽ? ለአንቺ ነው የሚገባሽ፣ አንቺ ውሰጂው። አንድ ጊዜ ሙቪ ለቅበታለሁ አለችኝ። አንድ ጊዜ ሙቪ መለቀቅ አለበት ለሙቪ ነው ብላኛለች አለች። አንድ ጊዜ በቃ ቻናሉ መሸጠት አለበት፣ ቻናሉ ሊሸጥ ነው አለች። ታዲያ ለእሷ ብለሽ ከሆነ የእኔ ቆንጆ ለምን ታዲያ አሰጫትም? ለእሷ አስበሽ ለእሷ ተጨንቀሽ ከሆነ ቤት ተከራይቼ ጓደኛ መጥቶ ሌላ ቦታ 15,000 ብር ከፍሎ እሷ አከራይቼ እሷን አኖርኳል። እንዴት የወተት ላሙ ሰው የወተት ላሙን አውጥቶ ሌላ ቦታ ጥሎ ሌላ ሰው ቢቀማሽስ? ከሌላ ሰው ራሱ ኮሚኒኬት እንዳታደርግ ነው የገደብሻት። ስለሆነ አንቺ እሷን አልጠቀምሻትም አይደል? እንደጠቀመችሽ ከኛ በላይ እሷ መስክራለች አለች። ግን ስትጠቅሚያት አንቺ ልትጠቀሚባት ነው የጠቀምሻት፣ ልትጠቀሚባት ነው የፈለግሻት። እውነትም እሙዬ ለማንሳት ብለሽ አይደለም። እውነትም እሙዬ ለማንሳት ብለሽ ከሆነ ቻናሉ ሲያድግ ይሄ ደረጃ ሲደርስ ትልቅ ብር ሜክ ማድረግ ሲጀምር አንቺ በዚህ ልክ መሸኘት አግባብ ነገር አይደለም። ለእሷ ካሰብሽላት እንደዚህ አይነት መልካም ሰው እንደዚህ አይነት ቅን ሰው ከነበርሽ ቻናሉን ሰተሻት በሰላም በቃ አንቺ ስሪበት። አልተግባባችሁ ነገር ካለ እኛ አንቺ አልተግባባንም፣ አንቺ ስሪበት፣ ልጅሽን አሳድጊበት ብትያት መልካም ነበር። አረ እሷ የምታወራው ሌላ ሌላ ነው። ለሚዲያ የማይወራ ነገር ነው የምታወራው። የእውነት ለሚዲያ የማይወራ ነገር ነው የምታወራው። ስለሆነ እሙ የዋህ ነች፣ በጣም የዋህ ምስኪን ከምታወራ ውይ የኔ ጌታ እሙ ሌላ ነገር ይቀልና የማለዳ ኮከቦች ላይ መጀመሪያ እንኳን ስትቀር የዋህ ነች። ፍጹም ራሱ የፈለጋት ለዛ እኮ ነው። ፍጹም እኮ የፈለጋት ለየዋህነቷን፣ መልካምነቷን፣ ትትናዋን፣ ርራዋን አይቶ ነው እኮ። ማለዳ ኮከቦች እኮ ከእሷ የሚበልጡ እሳት የላሱ ልጆች በዛ ሰዓት ነበሩ። አንዳቸውም ከፍጹም ሰብስክራይብ አድርጉ ፍጹም ጋር እንትን በሉ ምናምን ሲባል አላየናቸውም። ፍጹምም ሊጠቀም እሱም ሊጠቀም አብሮ አመጣት ኦልሬዲ በቃ የፈለገ ቢገር ቢሆን ፍጹም ባለውለታ ነው። ዛሬ ከፍጹም ለማቆራረጥ ፍጹም ይሄ ይቅርታ እኔ ዋሽቻል። እስቲ ፍጹም ነገ ይውጣና እመቤትን በደለኛል። ስለ እመቤት እስቲ ፍጹም እንዲያወራ ፈልጋለሁ።
ፍጹም ስለመቤት ወጥቶ ያውራና እንደው 0.1% ችግር አለባት ካለ በቃ እንደው ያኔ እግዚአብሔር እነን ይቀበሉ ፍጹም በጣም ወዶ በጣም አከብሮ ሰው ነው አወራዋለሁ ኮንታክት አደርጋለሁ ፍጹም ማለት ስለ እመቤ 0.1 ነገር ክፋቷል ካውራ ዩቲዩብ ከጀመረች በኋላ እኮ ማንንም በሩ ክፍት ነው እሱኮ አሜሪካ ስለሆነ ወይም ዊዛውት ካንትሪ ባይሆንሮ ብዙ ነገር ከሷ መሳለት ይችላል ነበር ከዛ በኋላ መጥቶኮ ሼር ያደረገ ያነቃቃ ያበረታታ እኛ አንቺን ብለን አይደለም ማንንም አንቺ ያያቀሽ እኔ አንቺ የምትባይ ልጅ ገና ዛሬ ነው በታሪክም በህይወት ዩቲዩብ ላይ ያለ ሰው ሁሉ በታሪክም በህይወት የሚያቀሻው ነው አንቺ ደሞ በዘዴ ዩቲዩብ ከተሸጠ በኋላ እመቤት ለምን አመጣሻት አረ በማርያም ቁማር ተሸጠ አለቀ ተባለ አለች እኮ ሰው ከዛ አምጥተሽ ለምን አምጥተሽ ቪዲዮ ሰራችሁ ከተሸጠ ከምናም ኩለት ከሳምንት ከምናም በኋላ አምጥተሽ ቪዲዮ ማሰራሻል ለምን ያንቺ ፊት እንዲታይ ከሷ ጋር አንቺ እንድትለመጂ አንቺ እንድትታወቂ አረ በቃኝ ተች በስማም ፑ ማለት እንደዚህ ስናገር ለዩቲዩብ ለብር ምናምን ነገር አድርጋችሁ እንዳትወስዱት እግዚአብሔር ስለተሰማኝ ነው ጀስት በዛ ልክ እንዳልሆነ በቃ መልካም ነገር ዋና ነገር ምንጠብቀው እሷን መልካም ቦታ ተለደረጃ ማድረስ ነው እና ደርሳታለን ግን ዩቲዩብ ቻናሉ መልሽላት ብሩን እንክፈልሽ ትላንትና ላያችሁ እንዴ 10 ሺህ ብር አለ 20 ሺህ ብር አለ ሙሉም ልክፈል ያላል እውነት እኔ ምረዳ ሰው ከሌለ ከጎን ነኝ ምንም ከሌለ ከአሜሪካ ነው ደውላ የእውነት በዚህኛው ስልኬ ሪካርድ ብቻ አለ ወይ በነገ ቪዲዮ ሙሉ ሪካርድ ነው ይዤላችሁ መጣና አለ ስልኪ ካወራው ሪካርድ ያደርጋል ሙሉ ወነኔ ለክፈል በቃ ቸሪ አንተ እንኳን ማጭር ማትርከው ነው እኔ ለክፈላት ይመለስላት ብላ ስቅስቅ ብላ ያለቀሰች ማለት ነው ስለሆነ ዩቲዩብ ቻናሉን መልሽላት ለሷ ካሰፍ ለሷ ከተጨነሽ እሙ እንደዚህ መልካ አንቲ አንቺ እንደዚህ መልካም ሰው ኮሽ በቃ አንቺ እንደዚህ የተቀደሰኮሽ ሁለተኛ ዩቲዩብ ቻናል ከተሸጠ ስሙን ቀይሩት ዋይ የሙስም ለምትጠቀማላችሁ የሙስም በፍጹም መጠቀመለባችሁ ስምብት ቀይሪ አድሴንስ አካውንት አድሴንስ አካውንት ነው ዘላላ ዘርጉለ አድሴንስ አካውንት ነው አይከፍል አድሴንስ አካውንት መቀየር ትቻለሽ ስም መቀየር ትቻለሽ መብትሽ ነው አድሴንስ ብሩን አይከፍል ቀጣይ ደግሞ ምን አየው ነገር እስቲ ወነትም ካሜራማኑ ይሄ ዩቲዩብ ቻናል ካሜራማን የነበረው ልጅ መጥቶ እኔ ገዝቻለሁ እሽጦልኛል በስነ ስርዓት ቻናሉ የኔ ነው ብሎ እሱ ቪዲዮ ሲሰራበት ማየት ከቻል እንታዘባለ ባክግራውንድ ላይ አንቺ ሆነሽ ካላጫወትሽ ባክግራውንድ ላይ አንቺ ሆነሽ የቪዲዮዎችን እንዲለቀቁ ካላደረሽ አረብስ ማምት ቻው ደናውኑ ወዳጃለሁ ጥሩ ነገር ከመሆን እናገኛለን ትንሽ ቀን ጠብቁ ቻው